ውድ ተመልካቾቼ ዛሬ ደግሞ በሌላ ባህላዊ ጭፈራ መጥቻላችኋለሁ ዛሬ የማሳያችሁ የሰቆጣ ባህላዊ ጭፈራን ወይም በተለምዶ ሶራ ተብሎ የሚጠራውን ባህላዊ ጭፈራ ይሆናል ማሳያችሁ አብራችሁን ቆዩ ሽብሻው ነበር የሰራሁት የሰቆጣ ባህላዊ ጭፈራ ሽብሻው እና እሱን ሽብሻው ቀስ ብላችሁ እንዴት እንደምትሰሩት አሳያችኋለሁ ፍስ ያላችሁ ይሆናል ቀጥ ብላችሁ እንደቆማችሁ አንድ ሁለት አንድ ሁለት ወደፊት ወደፊት አንድ ሁለት አንድ ሁለት እጃችሁ እንዲህ በማድረግ አንድ ሁለት ዞር አንድ ሁለት ዞር ከፍ ከግራችሁ ከግራችሁ አንድ ሁለት አንድ ሁለት አሁን ስትሄዱ እንደምንም አንድ ሁለት ሶስት አራት አንድ ሁለት ሶስት አራት እሽክርክር እሽክርክር አንድ ሁለት አንድ ሁለት አንድ ሁለት ይሄን ይመስላል ቼ አሁን እንዳያችሁት የሶራን ጭፈራ ቀለል ያለ ስቴፕ ነው በነገራችን ላይ ዛሬ ያሳያችሁ ምክንያቱም ሌላ ጊዜ በሌላ ፕሮግራም መጣና ከባባድ የሚባሉትን አሳያችኋለሁ ግን ለመጀመር ወይም ለጅማሬ የሶራ ወይም የሶቆጣ ባህላዊ ጭፈራ ከበድ ስለሚል እሱን ላሳያችሁ ብዬ ነው ስለዚህ ቀድም የሰራሁትን ይሄን አሳያችኋለሁ ከግራችሁ ትንሽ በርከክትሉና ማለት ነው መቀነት እዚህ ጋር ብታሱ የእጃችሁን ፖዚሽን ስትዘረጉት ክራና ቀኙ እንድታስ ግራና ቀኙን ይረዳቸዋል ማለት ነው እና አሁን በረከክ በማለት መጀመሪያ ከቀኛችሁ በመጀመር እንደዚህ በማለት አንድ ሁለት አንድ ሁለት አንድ ሁለት ከግራችሁ ከፍ መጣ አንድ ሁለት አንድ ሁለት አንድ ሁለት እንዲህ ስትል ነቅ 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 አንድ ሁለት አንድ ሁለት አንድ ሁለት እንዲዞራችሁ ጥብቅ እንዲዞራችሁ ጥብቅ እንዲዞራችሁ ጥብቅ አሁን እንዴት ነው ታደርጉት ወይም በሌላ ከሄድ አንድ ሁለት አንድ ሁለት አንድ ሁለት አይደል አንድ ሁለት አንድ ሁለት አንድ ሁለት ፖዚሽናችሁን እንደዚህ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት እንደዚህ ማለት ይችላላችሁ መለስ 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 ከሙዚቃ ጋር ሲሆን ማለት ስለዚህ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ መታ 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 ይሄን ይመስላል ማለት ነው
አሁን ደግሞ ያንገት ቀለል ያለ ያንገት በአንገት የሚሰራ ስራን ማሳያችሁ ፈርከክ ከግራችሁ እንዴት ትንሽ ፈርከክ በማለት ማለት ነው አንገታችሁን የምራታችሁ አንድ ሁለት አንድ ሁለት አንድ ሁለት የእጃችሁን እንቅስቃሴ አንድ ሁለት ሶ አንድ ሁለት አንድ ሁለት 1 2 1 2 1 2 1 2 ይሄን ቀየር ለማድረግ ወይም ከፈለጋችሁ ከበድ ለማድረግ ማለት ነው አንድ ሁለት ከዛ አንድ ሁለት አንድ ሁለት አንድ አዙሬ እላይ መታለሁ አዙሬ እላይ አዙሬ እላይ አዙሬ እላይ አዙሬ እላይ ስለዚህ አንድ ሁለት አዙሬ እላይ እዚጋ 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 ያንን በሙዚቃ አሳያችኋለሁ አብራችሁን ቆዩ አሁን ደግሞ ቀድ ሙዚቃ ላይ ያያያችሁትን ይሄንን ጨፈራ እንዴት እንደምንሰራው ቀለል አድርጌ ታያችኋለሁ እንዴት ትንሽ ሸብረክ ወይም በርከክ ብሎ በመቆም እጃቸውን ፍለፍት በማረክ አንድ ሁለት አንድ ሁለት መታ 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 ከግራችሁ በርከክ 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 ከዛ ጨፈራውን ለማምጣት ጥብቅ ማረክ እንዴ ጥብቅ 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 መታ መታ እሺ ለካ ታረጉት ማሽከርከሪ መስላል ግን አይደለም እላይ ወረታች እላይ ወረታች እላይ ወረታች አንድ ሁለት አንድ ሁለት አንድ ሁለት ቀለል አርጋችሁ ከመከራችሁት ይመጣል ቺ ቀደም ያያችሁት የወሎ ባህላዊ ጭፈራ ጭፈራውን ነው በደንብ ያሳየዋችሁ እና ጭፈራውን በጣም ተረጋግተን መጨፈር አለብን እንዲመጣልን ጭፈራው በአንዴ የሚመጣ አይነት አይደለም ስለዚህ ጭፈራውን ቀደም ቪዲዮ ላይ ያያችሁትን ጭፈራው እንዲመጣላችሁ ከፈለጋችሁ ማለት ነው ተከሻችሁን መጀመሪያ ካላላችሁት በኋላ ከፍ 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 አንድ ሁለት ከፍ ዞር ብዬ ላሳያችሁ አንድ ሁለት አንድ ሁለት አንድ ሁለት ስራው አንድ ሁለት አንድ ሁለት አለ ትከሻና ደረት ነው የሚሆነው አይደለ አንድ ሁለት አንድ ከላም እንትን እላይ እዚህ እዚህ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አሁን አንገት ስታስገቡበት አንድ ሁለት አንድ እንደዚህ አምጣችሁ እንደዚህ ዝቅ እዚጋ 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 ከዛ እንደ ዞራችሁ ደሞ ለማለት ከፈለጋችሁ ራስን ፖዚሽን 1 2 1 2 አን የሰቆጣ ጭፈራ ብዙ ጊዜ አንገት ዝቅ ይላሉ አታችሁ ከሆነ 1 2 1 1 2 1 2 የኔን ይመስላል ውድ ተመልካቾች ቀደም ያሳያችሁን ጭፈራ 3 ደብል ነው መሆን ያለበት 1 2 አንድ ሁለት ይሄ ጭፈራ አ አ አንድ አንድ ሁለት አንድ አንድ ሁለት አንድ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አ አ አንድ አ ሁለት ይሄን ይመስላል አንድ ሁለት አንድ ሁለት
ሁለት የኔ ይመስላል ማለት ወድ ተመልካቾቼ ዛሬ እንግዲህ ያቀርብኩላችሁ ባህላዊ ጭፈራ የሰቆጣ ባህላዊ ጭፈራ ይሄን ይመስላል በነገራችን ላይ ለዛሬ የመረጥኩላችሁ ባህላዊ ጭፈራዎች ቀለል ቀለል ያሉ ባህላዊ ጭፈራዎች ሲሆኑ በሚቀጥለው ደግሞ በደንብ ከበድ ያለና የተለያየ አይነት ስታይሎችን የሰቆጣ ባህላዊ ጭፈራ ይዤላችሁ መጣለሁ ዛሬ ግን ያሳየሁት የባህላዊ ጭፈራ ውዝዋዜን ለሚጀምር ሰቆጣ ጭፈራ ባህላዊ ጭፈራን መጀመሪያ ጊዜ ለሚሰራ ሰው ይሆናል እንግዲህ ባያችሁት ሁሉ ነገር እንደተደስታችሁ ተስፋ አደርጋለሁ መልካም ቆይታ ይሁንላችሁ በጣም አመሰግናለሁ